ሺህ ሊሌ አካባቢም ሌሎች አካባቢም ተቆፈሩት 400 450 500 ጥልቅ መጠጥ ውሃ ጉድጓድ መቆፈር ስለነበረበት እኛም ጥናት አጥንተን ጥልቅ ጉድጓዶች በአሁኑ ሰዓት 3 ቆፍረናል። የበፊቱ ጉድጓዶቻችን ግን በአብዛኛው ትንሽ ነው እንዳልኩት በጣም አነስተኛ ነው የሚያመነጨው ደግሞ በዚህ ሳቢያ ችግር ውስጥ አርፍ ሲገባ ሌላ ስታንድ ባይ ምክንያቱም ከርዝመቱም አቋያ ከመብራት መቆራረጡም አቋያ በጣም ችግር ውስጥ ስንገባ ይሄንን የየረር ከርሰ ምድር ውሃ ማጥራት ነው ያለው። ከዚህ በፊት ግድብ ተብሎ ነበር ግድቡን ስለቀረ ይሄንን ወደዚህኛው ሶስተኛው ሲስተም ያመጣ ሶስተኛው ሲስተም ወደ 16 ኪሎ ሜትር ከዚህ ከሐረር ይርቃል እና ጥናት አጥንተን ከርሰ ምድሩ በቂ ውሃ ቢያንስ ክረምቱ ላይ ጥሩ ውሃ ይኖራል በጋ ላይ ያንስተኛ ውሃ ቢሆን ቢያንስ 100 ሊትር ከርሰተኝ ስለሚያገኝ ቢያንስ የከተማውና ገጠሩን አካባቢ ውሃ ይሸፍንላል በሚል 6 ጉድጓዶች ነው ኤረር አካባቢ የቆፈር ነው። 6 ቆፍረን እዛ ስዕላዊ መግለጫው ላይ እንደምታዩት ከስድስቱ 4 ቦታ ፓምፒንግ ስቴሽን ሐረር ከተማ እስኪደርስ ግን 4 ስቴሽኖች ናቸውና 16 ኪሎ ሜትር የቧንቧ መስመር ዘርግተናል። 4 ስቴሽኖች ሰርተናል። እያንዳንዱ ስቴሽን ላይ እንደምታዩት 2 ቢርካዎች አሉ። አንድ ፓምፒንግ ስቴሽን አለ። ይሄ ሲስተም ኢሌን አው ጉድጓድ ቆፈር ነው አንተ ኢመርጀንሲ እሱ እስከ 30 ሊትር ፐርሰከንድ ሲያመጣልናል። ሌላው ሀሰሊሶ 72 ኪሎ ሜትር ከሐረር የራቀ ቦታ እሱም 1000 ሜትር ከፍታ ፓምፕ አለ። የተለያዩ 4 ቡስተር ፓምፒንግ ስቴሽን 250 ሜትር ላይ
pambarga, la dengago, adeli, haramaya, awaday, olimbo, alemayan versiyum çamma, yemisat sistemu, zalay hasali sola etnesh çigrega tamam, karsa medel vuhav, niye koferno, uska hulat matu hamsa mekano, nagergin, şimdili akavabim, delo çakavabim, topokort, arat matu hamsa, mes matu ilk matu hamsa, matu karsela nabarabat, niyam kanat atıntan, ilk burguarı çabavun saat, sostu koferno, yebafitu burguarı çakirin, bazanyo, tınmış neyim dertu, matam, anestenyan, niyamanı çabavun, bazih sabya, çigrus taharsi geba, Hela standı bay. Mekanetim karizmatım makbaya, kemabratım kararatım makbaya. Ve tam çıkıyor şimdi bu. Yine yerel karsan dedi bu hamat onun için. Hadi bakalım. Bildiğim tablo ne var? Bildiğim mesela karla. Yine veda zinyo sosyenyo sistem ne var? Sosyenyo sistem veda ha asra 10 kilometre hızlı ki kararı ne var? Na, ana hat adam karsan dedi bu. Yans kram tulay, o hayvora bagala yans dünya o habiyon. Yans metodu kırstan İslam'ın adı. Yans yeka tamamına kadar on akavadi, ha işaretlerin adı. Sıddıs gurgua doşunu era akavadi kofrarı. Sıddıs kofra, zav silay mele çalmanda mı kar? Kaz sıddısu arat volta pandiyim sıddı. Arat katamaz ki dersin. Arat stasyonu kapatma. Asrasit 10 kilometre diye bomba mesmerize getirilen Arat stasyonu çıktılar. Yandan bu stasyonda indirme kıyı tulak bir kıyı çadı. And pompim stasyonu alı. İhe sistem ilen av. Tamam. Bu durumda, bu durumda,
ስለዚህ ሽቦ ከማድረግ ብለታ ያነገው ወደፊት አቀማችን ይደረን ካለች ወጣ እና ለኳስ ሜዳችን ወደ ሶከር ስቴዲየም ይቀየር ከሆነ ተፈስ ትልቁ ስቴዲየም ነው 74000 ሰው ይሄ 56500 ሰው ቦምበር ይዛል ያ ሎምበር 100000 ሰው ይዛል ከኛ ቀጥሎ ከኛ በላይ ያለው ብሄራ ሌሎንም ስናየው እንደዚህ ነው አጠቃላይ 1.5 ቢሊዮን ብር በላይ ክልሉ መንግስት በጀት መመደብ ሰፊ እንቅስቃሴ እየሰራ ነው አሁን በአሁን ሰዓት 72% ላይ ደርሰናል አጠቃላይ ሲቪል ወርክ የመጀመሪያውን ዙር ግንባታ ማለት በሀገር በቀል አማካሪና በሀገር በቀል ኮንትራክተር ነው እየሰራ ያለ ነው የክልሉ ቤቶች መድረም ኮንሰልታንት ኤጀንሲ ኮንሰልታንት በመሆን በዚህ ፕሮጀክት ላይ በሰፊ እየሰራ ነው ያለው እዚህ ላይ ጥሩ ነገሩ እዚህ ላይ የተፈናቀሉ ሰዎችን ተፈናቅለው አይደለም የቀሩት ለእነሱም የዚህ ሲስተም አካል እንዲሆኑ አድርገን 21 በላይ የወጣቱ ሰዎችን ከ13 በላይ ካሳ የተከፈላቸውን ብር ወደ ጂ ፕላስ 10 የኮሜርሻል ሴንተር እንዲገነቡ የሆነበትና ሰዎች በፈቃደኝነት መሬታቸውን ለአገልግሎት እንዲሰጡ የሆነበት ሁኔታ ያለው እና ያ ሁሉ አገሪቷ ላይ ረብሻ በነበረበት ሰዓትም እነዚህ ሰዎች ልማቱ የሆነ ያን ሰዓት ነበር በፈቃደኝነት ሁሉም ሰው አጥሩን ያፈረሰ ነበር ቤቱ ርሻውን እየሰጠበት የነበረበት ሁኔታ ነው። አጠቃላይ ስቴዲየም አሁንም አቀረም በቀን 750000 ብር በላይ ስራዎችን በየቀኑ እየሰራ ነው። ፐር ዴይ ከስምንት ወር በኋላ ኦልሬዲ ሁሉም የመጀመሪያ ሲቪል ወርክ ስትራክቸር ይሄኛው ደምሮ አሁን እዚህ ውስጥ ከ250 በላይ አልጋ ሆቴል አለው። ከ42000 ካሬ ሜትር በላይ ሱቆች አሉ። 8 ሲኒማ ቤቶች፣ 10 ላውንጆች ላውንጅ ከስቴዲየም ሰርቪስ ጋር ትልቁ ስሙ አውባድር ዓለም አቀፍ ስቴዲየም እና የልማት ማዕከል ነው። የልማት ማዕከል ያደረግነው ይሄ ስቴዲየም ገንብተን እግር ኳስ መጫወቻ ሜዳ እንዲሆን አይደለም ፍላጎታችን፣ ወይም በወር በአመት በሳምንት እግር ኳስ የሚካሄድበት ሜዳ ብቻ ሳይሆን ሁሌ አክቲቪቲውን የከተማው አንድ ማዕከል እንዲሆን ያደረግነው። ሌሎችንም ስናይ እናያቸዋል። እዚህ ሲሆን 42000 ካሬ ሜትር ሱቅ ማለት አሁን ከተማው ላይ ያለን 38-39000 ካሬ ሜትር ሱቆች ናቸው። ትንንሾቹንም ብንደማሉ እዚህ ከተማው ላይ ያሉ ሱቆችን እዚህ ብናመጣቸው እዚህ ውስጥ መያዝ ይችላል። አንድ ሊጎበኝ የሚችል ለኦቨርሄድ እና መንግስት መንግስት ላይ ጫና የሚፈጥሩ ኦቨርሄድ ኮስት የሚያመጣ ሳይሆን በተቃራኒ ገቢ ሊያስገባ የሚችል መልኩ ነው ዲዛይን እንደሚሆነው። በዚህ አይነት መልኩ ነው እየሰራ ያለው። ክልሉ መንግስትም የበላይ አመራሮችም በጣም ድጋፍ ያደርጉበት ይሄ ነው። ኦቨር ስኬጁል ኢትዮጵያ ውስጥ በሀገር በቀል ተቋራጭ በሀገር በቀል አማካሪ ኦቨር ስኬጁል ይሄ ነው። ሚያዝያ 24 ነው መሰረት ድንጋይ ተጣለው። በስድስት ወር ውስጥ በብሔር ብሔረሰቦች በዓል ያደረሰው እና ትልቅ ሰክሰስ እንደ ሀገርም አሁን ከኮንስትራክሽን ሚኒስቴርም ከተማና ትራንዚሽን ሚኒስቴርም እንደ ሀገር ለሀገር በቀል ኮንትራክተሮች እድል ብንሰጥ ሰፊ ስራ መስራት እንችላለን። ኮንሰልታንት ክላይንትና ኮንትራክተር ከተቀናጀን ሰፊ ስራ መስራት እንችላለን ብለን እየሄድንበት ያለ ነው። ይሄ በጣም ሰክሰስፉል ፕሮጀክቶቻችን ውስጥ አንዱ ነው። ሮፊንግ እንደሚታይ ማድረግ የትልቁ አላማችን። የክልሉ መንግስትም ሁሉ የበላይ አመራሮች ሙሉ ድጋፍ ያደረጉ መጽሐፍ ማስቀመጫ ተቀምጠውም ጠረጴዛ ላይም ጊዜ የነበረ ጽህፈት ቤታቸው ይሄኛው
የአጼ ኃይለ ሥላሴ ተፈሪ ሙቀት 72 ሰብ ነው። አሁን ይሄንን ሪኢንስቴት ያደርግነው ይሄ ስፌት ሳክቲ በቅላ ይባላል። ሳክቲ በቅላ ማለት 700 ሙሽሮች ማለት ነው። 700 ሙሽሮች ማለት በቀለም ቆጠርነት ላይ ያለቁ ጫግሏ ቤት የዘመቱ ወጣቶችን ለማስተዋወት ቀይ ጥለት ደማቸውን ለማስተዋወስ ነው ሳክቲ በቅላ ተብሎ። አንድ አዲስ ሙሽራ ጎጆ ሲወጣ ይሄ ይበረከትለታል። አክተር ሳይወድ ሙች እንደም ለማለት ነው። ይሄ ቅድም ያያችሁት የእንጨት የተለያዩ የእንጨት ስራዎች ናቸው። ይሄ ኮሌጅ ማስተርስ ባለው ዲን ነው የሚመራው፣ አቶ መሐመድ እሳቸው ናቸው ያገሩ፣ እሳቸው እየመሩት ነው። እና ስጦታውን እንዲያበረከትልን በታላቅ ይሄ የእርሶ የተበረከተ ነው። ይሄ ለክቡር ቅዱስ